ሰላም የተወደዳችሁ ቤተሰቦቻችን በዚች መሰናዷችን በትናንትናው ዕለት ትራምፕ ስለ ህዳሴው ግድብ ያሰሙትን አስደንጋጭ ንግግር ተከትሎ ከጠቅላይ ሚኒስትር ጽፈት ቤት እስከ አክቲቪስት ታማኝ በየነ ድረስ የተሰጠውን ምላሽ በተጨማሪም በአሜሪካ የተቃውሞ ሰልፍ ስለመጠራቱ የተገኙ አዳዲስ መረጃዎችን በዝርዝር እንዳስስ ይሆናል። እስከ መሰናዷችን ፍጻሜ አብራችሁን ቆዩ። ላይክ እና ኮሜንት በማድረግም አብሮነታችሁን አሳውቁን ይያልን ወደ ዝርዝሩ አለፍን። በትናንትናው ዕለት ፕሬዝዳንት ዶናልድ ትራምፕ የእስራኤሉንና የሱዳኑን ጠቅላይ ሚኒስትሮች በስልክ ያዋዩ በነበሩበት ወቅት በጋዜጠኞች ፊት ከአንደበታቸው የተሰማ አንድ ንግግር ከፍተኛ ተቃውሞ ያስከተለባቸው ይገኛል። የቀድሞው ኢትዮጵያ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ሰውየው የሚያወራውን አያውቅም፣ ኢትዮጵያና ኢትዮጵያውያን በእንዲህ አይነት ኃላፊነት የጎደለው አነጋገር ፍርሃት አይገባቸውም፣ ታሪክ ሁሉንም ያስተምራል ሲሉ ነበር አምርረው የነቀፏቸው። ይበንዲ እንዳለ ከጠቅላይ ሚኒስትር ጽፈት ቤት ይፋዊ መግለጫ ተሰጥቷል። መግለጫው እንዲህ ሲል ይጀምራል። ማንንም ገስቶን አያውቅም፣ ወደፊትም ማንንም አይገዛንም። ታሪክ የሰሩ ጆች ዛሬም አሉ። ኢትዮጵያና ኢትዮጵያውያን ወዳጆቻቸውን ለማክበር እንጂ ጠላቶቻቸውን ለመታዘዝ ተንበርክከው አያውቁም። ዛሬም ወደፊትም አናደርገውም። ኢትዮጵያ በፈጣሪዋ ታምና በህዝቡ አንድነትና ጽናት የቆመች ሀገር ናት። ጥቂት ሰጥተው ብዙ ሊያዟት በሚሞክሩ ተማምና አታውቅም። ህይወታቸውን ሰጥተው ሊታዘዟት በተዘጋጁ ልጆቿ እንጂ። ኢትዮጵያን የፈጠራት አምላኳ ነው፣ የገነቧት ደግሞ ልጆቿ ናቸው። እነዚህ ልጆቿ በከፈሉት መስዋዕትነት ዓለምን ጉድ ያሰኙ ታሪኮችን ሰርታለች። እነዚህን አስደናቂ ታሪኮች ስትሰራ አብረዋት ታሪክ የሰሩ ወዳጆች ነበሯት፣ የከዷት ወዳጆችም ነበሩ። ይህ ለኢትዮጵያ አዲስ አይደለም። ነገር ግን የዓለም ታሪክ ያረጋገጣቸው ሁለት ሐቆች አሉ። ኢትዮጵያን ነክቶ በሰላም የኖር የለም የሚለው ቀዳሚው ነው። ኢትዮጵያውያን በአንድነት ለአንድ ዓላማ ከቆሙ ድል ማድረጋቸው አይቀርም የሚለው ደግሞ ሁለተኛው ነው። የህዳሴው ግድብ የኢትዮጵያ ግድብ ነው። ኢትዮጵያውያን አሰቡት፣ ኢትዮጵያውያን ጀመሩት፣ ኢትዮጵያውያን ገነቡት። ስለዚህ ኢትዮጵያውያን ይጨርሱታል፣ አይቀሬ ነው። የሚያዋጣን ህብረት አንድነታችን ነው። ለኛ ያለነው እኛ መሆናችንን አውቀን ስለኛ ጉዳይ እኛው ራሳችን ኢትዮጵያን አለንሽም በላት። ኢትዮጵያውያን አንድ ሆነን ለኢትዮጵያ እንቁም። ከባዱ ፈተና ከውጭ የሚመጣው አይደለም። ከባዱ ፈተና ተለያይተን ችግሩን ከተጋፈጥነው ነው። ማንም ገስቶን አያውቅም፣ ወደፊትም ማንም አይገዛንም። ታሪክ የሰሩ ጆች ዛሬም አሉ። ኢትዮጵያና ኢትዮጵያውያን ወዳጆቻቸውን ለማክበር እንጂ ጠላቶቻቸውን ለመታዘዝ ተንበርክከው አያውቁም። ዛሬም ወደፊትም አናደርገውም። ክንዳችንን እናበርታ፣ ትከሻችንን እናስፋ፣ ልባችንንም እናጽና። ከውጭና ከውስጥ የተሰነዘረብንን ጥቃት ድል አድርገን መሻገር ብርቃችን እንዳልሆነ እናስመስክር። በምንምና በማንም ካሰብነው መንገድ አንቀርም። ያቀድነውን ከማሳካት የሚያግደን ምድራዊ ኃይል የለም። አንድ ሆነን የምንይዘው ጋሻ ኃያላኑን ሁሉ ሲመክት የኖረ ነው። ዛሬም ያንን ጋሻ በአንድነት እናንሳ። ሁላችንም በየቦታችን 24 ሰዓት ለኢትዮጵያ እንቁም። ከጠቅላይ ሚኒስትር ቢሮ ለትራምፕ ንግግር የተሰጠው ጠንከር ያለ ምላሽ ይህን የመሰለ ነበር። ይህ በእንዲህ እንዳለ ከአሜሪካ ደግሞ የተቃውሞ ሰልፍ መጠራቱ ተሰምቷል። በኔቫዳ የመጀመሪያው ትውልድ የኢትዮጵያዊ የህዝብ እንደራሴ አሌክሳንደር አሰፋ ከዛው ከአሜሪካ ፕሬዝዳንት ዶናልድ ትራምፕ በኢትዮጵያ ህዳሴ ግድብ ግንባታ ዙሪያ በሰጡት ተገቢ ያልሆነ አስተያየት ዙሪያ ተቃውሟቸውን በይፋ ከገለጹት መካከል ሆኗል። ፕሬዝዳንት ትራምፕ ትናንት ከሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጋር በወቅታዊ ጉዳይ በተለይ ሱዳን ከእስራኤል ጋር ስለደረሰችው እርቀ ሰላምና የህዳሴው ግድብን በተመለከተ በሰጡት አስተያየት ላይ ግብጽ የህዳሴው ግድብን ልታፈነዳው ትችላለች ማለታቸውን በተመለከተ የኔቫዳ ግዛት የምክር ቤት አባል የሆኑት አሌክሳንደር አሰፋ የትራምፕ ንግግርን ብስለት የጎደለው ከፋፋይና ዴሞክራቲክነት የሌለው ብለውታል። የአሜሪካ ህግ ማውጫ ምክር ቤት ኮንግረስ አባል የሆኑት ዴሞክራቱ ጄሰን ክሮውም የፕሬዝዳንት ትራምፕን ንግግር ከተቹት መሃል ሆነዋል። ክሮው የትዊተር ገጻቸው ላይ ባሰፈሩት መልእክት ፕሬዝዳንቱ ትናንት በህዳሴ ግድብ ዙሪያ ያደረገው ንግግር በግዴለሽነትና ካለመረጃ የተደረገ ነው፣ አሜሪካ ሀቀኛ አደራዳሪ በመሆን የዲፕሎማቲክ ስምምነት ላይ እንዲደረስ እንድታደርግና ስሜት የማይሰጥ ያሉትን የእርዳታ መቁረጥንም እንድታቆም አሳስበዋል። ጄሰን ክሮው የኢትዮጵያ ፖለቲካን በቅርበት የሚከታተሉ ሲሆን በርካታ ኢትዮጵያውያን የሚኖሩበትን የኮሎራዶውን ስድስተኛ የኮንግረስ ቀጠና ወክለው
ኮንግረስ የገቡ የዴሞክራቲክ ፓርቲ ፖለቲከኛ ናቸው። በሌላ በኩል የአሜሪካው ሪፐብሊካን ፓርቲ አባልና ኮንግረስማን የሆነው ትውልደ ኢትዮጵያዊ ቴድ አለማየሁ ዶናልድ ትራምፕ ግብጽ ግድቡን ልታጋየው ትችላለች ማለታቸውን በመቃወም አስቸኳይ የተቃውሞ ሰልፍ ጥሪ አቅርቧል። ይህን የተቃውሞ ጥሪ ከመከታተላችን በፊት ግን በቅድሚያ ይህን ንግግር ትራምፕ ባሰሙበት ወቅት በትናንትናው ዕለት የተከሰተው ምን ነበር የሚለውን መለስ ብለን ከቢቢሲ ዘገባ እንመልከት። ትራምፕ ኢትዮጵያ የታላቁ ህዳሴ ግድብ ስምምነትን ጥላ መውጣት አልነበረባትም አሉ። ፕሬዝዳንቱ ይህንን ያሉት ከሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክና ከእስራኤሉ ቤንያሚን ኔታንያሁ ጋር በቀጥታ የስልክ ውይይት እያደረጉ በነበረበት ወቅት ነው። የቀጥታ የስልክ ውይይቱ ሲካሄድ ጋዜጠኞች ተገኝተው የነበረ ሲሆን የሱዳኑን ጠቅላይ ሚኒስትር ግድቡን በሚመለከት በቅርቡ በሶስቱ ሀገራት መካከል ስምምነት ይደረሳል ብለው ተስፋ እንደሚያደርጉ ተናግረዋል። ፕሬዝዳንት ትራምፕ ለሁለቱ መሪዎች የደወሉት ሱዳንና እስራኤል ግንኙነታቸውን ለማሻሻል መስማማታቸውን በማስመልከት ነበር። የሱዳኑ ጠቅላይ ሚኒስትር በቅርቡ ስምምነት ላይ እንደርሳለን ብለን ተስፋ እናደርጋለን ያሉ ሲሆን ጋዜጠኞች በተሰበሰቡበት ሁለቱን መሪዎች የሚያናግሩት ትራምፕ ግን ለግብጽም ተመሳሳይ ነገር መናገራቸውን በመጥቀስ ሁኔታው አደገኛ መሆኑን ገልጸው ግብጽ ግድቡን ታፈነዳዋለች ብለዋል። በዋይት ሃውስ የሆነው ምን ነበር? የአሜሪካው ፕሬዝዳንት ዶናልድ ትራምፕ ትናንት በዋይት ሃውስ ለጋዜጠኞች ሲናገሩ ኢትዮጵያ ወደ ስምምነቱ መመለስ አለባት፣ ግብጽ ብስጭት ቢገባት ልትኮነን አይገባም፣ ያን ግድብ ልታፈነዳው ትችላለች ሲሉ ተደምጠዋል። ትራምፕ ኢትዮጵያ ጥላ ወጣች ያሉት ስምምነት የትኛው ስለመሆኑ ያሉት ነገር የለም። ሱዳንና እስራኤል የሰላም ስምምነት መድረሳቸውን በማስመልከት ትናንት በዋይት ሃውስ ትራምፕ የሁለቱን አገራት መሪዎች ጋዜጠኞች በተገኙበት በስልክ ሲያነጋግሩ ነበር። ፕሬዝዳንት ትራምፕ የሱዳን ጠቅላይ ሚኒስትርን በመስመሩ ላይ ያሉ ኢትዮጵያ የምትገነባው ግድብ እንዴት እየሆነ ነው በማለት የጠየቁ ሲሆን ግድቡ ውሃ ወደ ታችኛው የተፋሰስ ሀገራት እንዳይፈስ መከልከሉን ሲናገሩ ይደመጣል። አክለውም ከግብጽና ኢትዮጵያ ጋር ሶስተኛ ወገን ሆናችሁ ጉዳዩን በቅርበት እየተመለከታችሁ ነው፣ ከምን ደረሰ ሲሉ ጠይቀዋል። ትራምፕ ለሱዳኑ ጠቅላይ ሚኒስትር ላቀረቡት ጥያቄም ምላሽ ሳይጠብቁ ስምምነት እንዲደርሱ አድርጌ ነበር፣ ኢትዮጵያ ግን ስምምነቱን ጥላ ወጣች። ያን ማድረግ አልነበረባቸውም። ትልቅ ስህተት ነው የሰሩት። በዚህም ብዙ እርዳታ አቋርጠንባቸዋል። ለስምምነቱ ተገዢ እስካልሆኑ ድረስ ያን ገንዘብ መቼም አያገኙትም። ውሃ ወደ ናይል ወንዝ እንዳይፈስ የሚያቆም ግድብ ገነቡ። ግብጽ በዚህ ብትበሳጭ መኮነን የለባትም። እንዴት እየሆነ ነው? ምን ያውቃሉ? ሲሉ ለሱዳኑ ጠቅላይ ሚኒስትር በድጋሚ ጥያቄ አቅርበዋል። በዚህ መካከል በስልክ መስመር ላይ የሚገኙት የእስራኤሉ ጠቅላይ ሚኒስትር ጣልቃ ሲገቡ ትራምፕ ጥያቄውን ለሱዳኑ ጠቅላይ ሚኒስትር ያቀረቡት መሆኑን ተናግረዋል። ለዚህ ጥያቄ ምላሽ መስጠት የሚፈልግ አይመስለኝም፣ የሱዳኑ ጠቅላይ ሚኒስትር ማለታቸውን ነው ካሉ በኋላ ፈገግ ብለዋል። የሱዳኑ ጠቅላይ ሚኒስትር ሁሉንም ሊጠቅም የሚችል ሁሉን አካታች ስምምነት በቅርቡ እንደርሳለን ብለን እናስባለን በማለት የመለሱ ሲሆን ትራምፕም ተቀብለው እንደዛ ሊሆን አይችልም፣ ምክንያቱም ስምምነቱን አፍርሰዋል። ይህን ደግሞ ከፍተኛ አጣብቂኝ ፈጥሯል። ግብጽ በዚህ ሁኔታ መኖር አትችልም። ልታፈነዳው ትችላለች። ደግሜ እናገራለሁ፣ ግብጽ ግድቡን ታፈነዳዋለች ሲሉ ተደምጠዋል። ይህ ንግግራቸው ነው ታዲያ በኢትዮጵያ ብሎም በዓለም አቀፍ ደረጃ ከባድ ውግዘት እያስከተለባቸው የሚገኘው። ተወዳጁና ዝነኛው አክቲቪስት ታማኝ በየነ ግብጽን ለእኛ ይተውልን፣ እርሶ ግን በገዛ ሜዳዎት ላይ ኖቬምበር ሰርድ እንገናኝ ብሏቸዋል። በስተመጨረሻም ቀደም ሲል የጠቀስንላችሁን የተቃውሞ ጥሪ ተከታትለን መሰናዷችንን እንቋጭ። የትራምፕ ቅጥ ያጣማና አለብኝነት በጽሑፍ ተቃውሞ ብቻ አይደለም፣ በአደባባይ ወጥተን ተቃውሟችንን ልናሰማ ይገባል በማለት ጥሪ ያቀረበው የአሜሪካው ሪፐብሊካን ፓርቲ አባልና ኮንግረስማን የሆነው ትውልደ ኢትዮጵያዊው ቴድ አለማየሁ ያስተላለፈው መልእክት ከዚህ እንደሚከተለው እናቀርባለን። ትራምፕ ለፕሬዝዳንትነት መወዳደር ከጀመረበት ጊዜ አንስቶ ለእሱ ድምፃቸውን ከፍ አድርገው ከሚያሰሙ ደጋፊዎቹ መካከል አንዱ ነበርኩ። እስካሁንም ለአራት ዓመታት ያህል እሱን በመደገፍና ለእሱ በመቆም ብዙ ከፍያለሁ። የዚህ ምክንያቱ ምንም ሳይሆን አሜሪካ ትቅደም የሚለው ፖሊሲው ሲሆን ይህንንም አሁንም ድረስ ደግፈዋለሁ። ነገሩ በሀገር ኢትዮጵያ የመጣ እንደሆነ ግን መቼም ቢሆን ለእሷ ከመቆም ወደኋላ አልልም። ትራምፕ በግልጽ እንዳሳየው ደደብና ስለ ዓለም አቀፍ ዲፕሎማሲ ምንም የማያውቅ ሰው ነው። ማንም የአሜሪካ ፕሬዝዳንት ቢሆን በፍጹም አንድ ሀገር የሌላ ሉዓላዊ ሀገርን ግድብ እንድታጋይ ሀሳብ ማቅረብም ሆነ መምከር የለበትም። ይሄ ታይቶ የማይታወቅና አስደንጋጭ እንኳን የሚለው ቃል የማይገልጸው ነው። ትራምፕ አሁንም በድጋሚ ዲፕሎማሲ የሚባል ነገር እንዳልፈጠረበትና
ስለ አፍሪካ ሀገር ጭራሽ ውቀት ያልዞረበት መሆኑን አሳይቷል። ስለዚህ የፕሬዝዳንቱ ንግግር ተጨማሪ ማብራሪያ እንዲሰጠን ለዋይት ሃውስ በይፋ ጥያቄ እናቀርባለን። በዋሽንግተን የሚገኘው የኢትዮጵያ ኤምባሲም ለዚህ ጉዳይ ፈጣን ምላሽ ይሰጣል ብዬ ተጠብቃለሁ። በአሜሪካም ሆነ በአለም ዙሪያ የሚገኝ ኢትዮጵያዊ ሁሉ ለዚህ የትራምፕ ልቅ አነጋገር ቁጣውን ማሳየትና ማውገዝ ይገባዋል። በውጭ ጉዳይ መስሪያ ቤቱ ፊት ለፊት ሰፊና ሰላማዊ ሆነ የተቃውሞ ሰልፍ መደረጉም ግድ ይላል።